ከአማራ ክልሉ የውጋ ሜዳና ከኦሮሚያ መረጃ በድንገት አፈት ልኮ ከኦሮሚያ በቢቢሲ አማርኛ በኩል የወጣው አንድ አስደንጋጭ ዜና ብዙዎች እየተቀባበሉት ሲሆን የተዳፈነውን የኦሮሚያ ትኩሳት የገለጠም ነው ተብሏል ይህ በእንዲህ ሳለ ስለ ሰሞንኛው የኢትዮጵያ ኤርትራ ወታደራዊ ፍጥጫ አሜሪካ ጠንካራ ማስጠንቀቂ ያሳታለች ጠቅላይ ሚኒስቴር አብይ በይፋ የቀይ ባህሩን ትኩሳ ካፈነዱት ወዲህ ወታደሮቻቸውን በተጠንቀቅ አቁሞ ፍጥጫ ውስጥ የገቡት ኢትዮጵያ ኤርትራ ከነጩ ቤተ መንግስት ጠንካራ ማስጠንቀቂያ ነው የደረሳቸው ኤርትራ በበኩል አሜሪካ ማስጠንቀቂያ ምላሽ የሰጠ ሲሆን በኢትዮጵያ በኩል ግን የተባለ ነገር የለም አንድ አመቱ ያስቆጠረውን የፕሪቶሪያውን የሰላም ስምነት አስመልክቶ አንቶኒ ብሊንከን ባወጡት አጠር ያለ መግለጫ ለሁለቱ አገራት ረፉ የሚል ማስጠንቀቂያ ከሰጡ በኋላ ስለ አማራ ክልሉ የፋኑ ውጊያም ጠንከር ያለ አስተያየት ተሰምቷል መንግስት የፋኑ ኃይሎችን ደምስሼ አገረ መንግስቱን ታድግ ያለው ቢልም አሁንም በተለያዩ የክልሉ አካባቢዎች የሞት ሽረት ትንቅንቅ ነዋል በጎጃም በሸዋ በጎንደርና ወሎ በተለያዩ አካባቢዎች በአገር መከላከያ ሰራዊቱና በፋኖ ታጣቂዎች መካከል የበረታ ውጊያ እየተደረገ ነው በሜካናይዝድ ጦር በከባድ መሳሪያ መሳሪያና አየር የታገዘው የክልሉ ውጊያ እንዲቆም አሜሪካን ጨምሮ አስር የሚደርሱ የአውሮፓ ሀገራት በትናንትና ሁለት መግለጫ ማውጣታቸው የሚዘነጋ አይደለም ሆኖም አሁናዊ የክልሉ ሁኔታ ለድርድር በሩን የከፈተ አለም ሆኑ እየታየ ነው ይህን ተከትሎም የክልሉ ቀውስ ተራዛሚ ሊሆኖ ሊቀጥል እንደሚችል በበርካቶች ዘንድ እየተሰጋ ነው በሌላ በኩል ቢቢሲ አማርኛ ከኦሮሚያ ክልል ያወጣው አንድ የምርመራ ዘገባ በርካቶችን እያነጋገረ እያስቆጣ ይገኛል በቦሰት ወረዳ ገሪ ቀበሌ ነዋሪ የሆኑ እድሜያቸው በግምት ከ50 በላይ የሆኑ እናት በመንግስት የጸጥታ ኃይሎች መገደላቸውን ነው ቢቢሲ አንድ የቤተሰብ አባላቸውን ጠቅሶ የዘገበው መረጃውን በዝርዝር እናደርሳቸዋለን እነዚህና ሌሎች መረጃዎች በጥንቅራችን ተካተዋል እንደሁል ጊዜው እስከ መረጃዎቻችን ፍጻሜ ድረስ አብራቸውን ትቆዩ ዘንድ አክብሮታዊ ግብዣችን ነው ወደ መረጃዎቹ በአማራ ክልል ከባባድ ሁኔታዎች መከሰታቸውን ቀጥለዋል በጎጃም በተለያዩ አካባቢዎች የውፋኑና የመከላከያ ትንቅንቅ እየበረታ መሆኑ ሲነገር በሌሎች የክልሉ አካባቢዎችም ሊፈነዳ ያኮበኮበ ውጥረት ነግሷል በአማራ ክልል በተለያዩ አካባቢዎች ከፍተኛ የጸጥታ ችግር በመፈጠሩም ነዋሪዎች ከባድ ስጋት ውስጥ ገብተዋል በክልሉ ባለው ቀውስ ምክንያት ንጿ ላይ ከባድ ጉዳት እየደረሰ ሲሆን የክልሉና የፌዴራሉ መንግስት ግን ወቅታዊ መረጃዎችን ከማቀበል ይልቅ ጉዳዩን እያድበሰበሱ ያለፉት ይመስላል ይህም ለክልሉ ቀውስ መፍትሄ የሚደረገው ጥረት ላይ ቀዝቃዛው የቸለሰ ክስተት ሆኗል መንግስት የፋኖ ኃይሎችን ደምስሽ አገረ መንግስቱን ታድግ ያለው ቢልም አሁንም በተለያዩ የክልሉ አካባቢዎች ግን ውጊያ ቀጥሏል በጎጃም በወሎ በሸዋ ጎንደርና የተለያዩ አካባቢዎች በአገር መከላከያ ሰራዊቱና በፋኖ ታጣቂዎች መካከልም የበረታ ውጊያ ተደርጓል በሜካናይዝድ ጦር በአየርና በከባድ መሳሪያ የታገዘው የክልሉ ውጊያ በአስቸኳይ እንዲቆም አሜሪካን ጨምሮ አስር የሚደርሱ የአውሮፓ ሀገራት በትናንትና ሁለት መግለጫ ቢያውጡም አሁናዊ የክልሉ ሁኔታ ግን ለድርድር ሩን የከፈታ አለመሆኑ ታይቷል ይህን ተከትሎ የክልሉ ቆስ ተራዛሚ ሊሆን እንደሚችል በበርካቶች ዘንድ ተሰክቷል አሁንም በክልሉ የተለያዩ ስፍራዎች ጠንካራ ውጊያዎች እየተደረጉ ሲሆን የአማራ ልዩ ኃይል መባሉን ተከትሎ የተጀመረው ተቃውሞ ወደ ግጭት አድጎ ክልሉ የጦር ቀጠና ሆኗል እንደ በርካቶች እምነት አሁን በክልሉ ያለው ቆስ መንስኤ የፕሪቶሪያው ስምምነት ነው ይላሉ አንድ ዓመት የደፈነው ፕሪቶሪያው ስምምነት በስዮትና በንብረት ላይ ተጨማሪ ውድመት እንዳይከሰት አስተዋጽኦ ማድረጉ አይታበልም የሚሉት ጀርመን ድምፅ ያነጋገራቸው አንድ ፕሮፌሰር ሆኖም ግን ስምምነቱ ግልጽነትና አካታችነት ያልነበረው በመሆኑ አጣጥለውታል መንግስትና ህዋት ፕሪቶሪያ ደቡብ አፍሪካ ሄደው ጦርነትን ለማቆም ያደረጉት ስምምነት በአንድ በኩል ጦርነትን ያቆመ ሲሆን በሌላ በኩል ጦርነትን የቀሰቀሰ በመሆኑ ስምምነቱ ያመጣው በጎጎን እንዳለ ሁሉ ለሌላ ጦርነትም ድግስ ሆኗል ብለዋል ስምምነቱ ሲካሄድ አካታች መሆን ነበረ የሚሉት የጀርመን ድምጽ ያነጋገራቸው አንድ ፕሮፌሰር ከፌዴራል መንግስት ሌላ በጦርነቱ ቀጥታ የተሳተፉና በተለየ መንገድ ክፉኛ ደሙ አማራ ክልልና አፋር ክልል ብሎም ከፌዴራል መንግስት ባልተናነሰ መልኩ የተሳተፈው የኤርትራ ጦር ተሳታፊ መሆን ነበረባቸው ሲሉ አስቴታቸውን ሰጥተዋል የኤርትራ መንግስትን በጦርነቱ አሳትፎ ከፌዴራል መንግስት ጎን ያሰለፈውም የፌዴራል መንግስቱ ለጦርነቱ መከፈት ካቀረበው ምክንያት የሚሻገር ነው የሚሉት እኙ ፕሮፌሰር እነዚህ የትግራይ አጎራባሽ ክልሎችና ኤርትራ ከዋት ጋር የሚያወዛግባቸው ግዛት ጥያቄዎች እንደተቀበረ ቦምብ ጊዜውን የሚጠብቁ ነበሩ ሲሉ ተደምጠዋል። በዚህ ያምኖ ቀጥታ ህዋትን ከፌደራል መንግስት ጎኑ ነው የኤርትራ ጦር የተፋለመው ሲሉ ተደምጧል የፕሪቶሪያው ስምምነት ግን አሰላለፍ ለውጥ እንጂ ዘላቂ የሰላም መፍትሄን ያመጣ አይመስልም ሲሉ ነው የተደመጡት ይህ በእንዲ እንዳለ ስለ ሰሞነኛው የኢትዮጵያና ኤርትራ ወታደራዊ ፍጥጫ አሜሪካ ማስጠንቀቂያ ሰጥታለች አንድ አመቱን ያስቆጠረውን የፕሪቶሪያ ስምምነት አስመልክቶ የአሜሪካ ውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ባወጡት አጠር ያለ መግለጫ ለሁለቱ አገራት እረፉ የሚል ማስጠንቀቂያ ከሰጡ በኋላ ስለ አማራ ክልሉ ውጊያም በገደም ዳሜ ተቀሳ አርገዋል ኢትዮጵያና ኤርትራ ጠብ ከሚያጭሩ ድርጊቶች እንዲቆጠቡ ያሳሰቡት አንቶኒ ብሊንከን በሰሜን ኢትዮጵያ ለሁለት ዓመት ሲካሄድ የነበረውን የእርስ በርስ ጦርነት ያስቆመው ስምምነት አንደኛ አመቱን በማስመልከት ባወጡት መግለጫ ላይ ሁለቱ አገራት ጠብ ከሚያጭሩ ድርጊቶች በመቆጠብ የአካባቢውን አገራት ነጻነት ለዓላዊነትና የግዛት አንድነት ማክበር አለባቸው ብለዋል የውጭ ጉዳይ ኃላፊ ይህንን ያሉት ፕሪቶሪያ ላይ የተፈረመው ግጭትን በዘላቂነት የማስወገድ ስምምነት ጉልህ እርምጃዎች መወሰዳቸውን ካመላከቱ በኋላ በተጨማሪ ወሰዱ ይገባሉ ካሏቸው ተግባራት መካከል የኤርትራ ኃይሎች ከትግራይ ክልል ሙሉ ለሙሉ መውጣትን ጠቅሰዋል በሁለት ዓመቱ ደም አፋሳሽ ጦርነት ወቅት ከኢትዮጵያ መንግስት ጎን ተሰልፋ የትግራይ ኃይሎችን ስትወጋ የነበረችው ኤርትራ ሰራዊት አሁን ድረስ በትግራይ አዋሳኝ አካባቢዎች እንደሚገኙ በተረጋጋሚ ተገልጿል ባለፉት ጥቂት ወራት ደግሞ ጠቅላይ ሚኒስቴር አብይ አህመድ ኢትዮጵያ ያላትን የባህር በር የማግኘት ፍላጎቷን ተከትሎም በሁለቱ አገራት መካከል ባለው ግንኙነት ላይ ጥያቄ ሲነሳ መቆየቱ አይዘነጋም የውጭ ጉዳይ ሚኒስቴሩ አንቶኒ ብሊንከንም እንዲሁ በደፈናው አገራቱ የሁሉንም የአካባቢውን አገራት ሉዓላዊነት በማክበር ከግጭት እንዲቆጠቡ መጠየቃቸው የኤርትራ ኃይሎች በትግራይ ውስጥ መቆየትና ከኢትዮጵያ በኩል የባህር በር ጥያቄ መነሳቱን ለማመላከት ሊሆን ይችላልም ተብሏል ከዚህ ጋር በተያዘ ባለፈው ሳምንት ጠቅላይ ሚኒስቴር አብይ አህመድ አዲስ አበባ ውስጥ ባደረጉት ንግግር የባህር በርን በተመለከተ ኢትዮጵያ ውይይት ያስፈልጋታል ስትል ወረራ ሊካሄድ ይችላል የሚል ስጋት ይደመጣል በማለት አገራቸው በኃይልና በወረራ ማሳካት የምትፈልገው አንዳች ነገር የለም ማለታቸው ግን የሚዘነጋ አይደለም በአፍሪካ ህብረት በአሜሪካና በኢጋዳ አማካይነት በኢትዮጵያ መንግስትና በዋት መካከል ደቡብ አፍሪካ ውስጥ የሰላም ስምነት ከተደረሰ በኋላ በክልሉ ጊዜ የአስተዳደር መመስረቱን ጨምሮ የተወሰዱ ጉል እርምጃዎችን አሜሪካ እንደምትደግፍ ነው ብሊንከን ባወጡት መግለጫ ላይ ያመላከቱት ብሊንከን ጨምረውም ህዋት ኃይሎቹ ከባድ መሳሪያቸውን ፈተው ተዋጊዎቻቸው ማሰናበት በተጀመረበት ጊዜ በትግራይ ውስጥ ዘላቂ ሰላም ለማስፈን ተጨማሪ እርምጃዎች መወሰድ ያስፈልጋል ብለዋል ለዚህም የኤርትራ ኃይሎች ሙሉ ለሙሉ መውጣት አለባቸው ሲሊሆን የተደመጡ ከዚህ ባሻገርም በአማራ በኦሮሚያ ና በሌሎች አካባቢዎች ያሉ ግጭቶች ያሳስቡናል የሚሉት ብሊንከን ይህም በቀላሉ ሊታወቅ የሚችለውን የኢትዮጵያን ሰላም አደጋ ላይ እንደጣሉ አመላክተዋል በመጨረሻ በኦሮሚያ ክልል ምስራቅ ሸዋ ዞን ቦሰት ወረዳ ውስጥ የሰባት ልጆች እናትን ጨምሮ ሶስት ሰዎች በመንግስት የጸጥታ ኃይሎች መገደላቸው እና አንድ ተጨማሪ ሰው እንደቆሰሉ ቤተሰቦቻቸው ለቢቢሲ አማርኛ ተናግረዋል በቦሰት ወረዳ ገሪ ቀበሌ ነዋሪ እድሜያቸው በግምት ከ50 ዓመት በላይ የሚሆኑት ኩሊ ሐዋስ ና ሌሎች ሁለት ሰዎች የተገደሉት ባሳለፍኑ ሰኞ ጥቅምት 192016 መሆኑን ነው አንድ የቤተሰብ አባል ለቢቢሲ የተናገረው ለደህንነታቸው ሲባል ስሜ አይጠቀስ ያሉት የወይዘሮ ኩሊ ሐዋስ ቤተሰብ ቤተሰብ ሶስቱ ሰዎች የተገደሉት ልጆቻቸው በመንግስት በአሸባሪነት የተፈረጀውን የታጣቂ ቡድን አባል ናቸው የሚል ክስ ከቀረበባቸው በኋላ ነው የወይዘሮ ኩሊና የሶስቱ ሰዎች ልጆች መንግስት ሸኔ የሚለው የኦሮሞ ነፃነት ሰራዊት አባል ናቸው በሚል ጥቅምት 14 የአገር መከላከያ ሰራዊት በቁጥጥር ስር ከኋላቸው በኋላ ጥቅምት 19 ምሽት ላይ በአንድ ቦታ በጥይት ከተመቱ በኋላ ሶስቱ ህይወታቸው ሲያልፍ አንዱ በህይወት መትረፉን ነው የቤተሰብ አባሉ ጨምሮ የሚናገሩት ከወይዘሮ ጋር በአንድ ቦታ ሰኞ ከምሽቱ 2ሰዓት አካባቢ በጥይት መቱት ሶስቱ ሰዎች ወንዶች መሆናቸውን የገለጹ ሲሆን ህይወታቸው ያለፈው ገዳ ጎዳና እና በቀለ ቦሩ ሲሆኑ ቱፋ ኢደኦ ደግሞ በህይወት ቢተርፉን በደረሰባቸው ጉዳት ምክንያት በሆስፒታል እንደሚገኙ ቢቢሲ ከሟች ቤተሰቦች ያገኘው መረጃ ያመላክታል ሰሞኑን በመከላከያ በኦሮሞ ነፃነት ሰራዊት ታጣቂዎች መካከል ገሪ አካባቢ ውጊያ ነበር ከዚያ በኋላም ጥቅምት 14 ላይ ወይዘሮ ኩሊና ሌሎች ሰዎች በመከላከያ አባላት ተይዞ ተወሰዱ በማለት ነው የወይዘሮ ገሪ ቤተሰብ አባላት የሚናገሩት እንደ የቤተሰብ አባሉ ከሆነ ጥቅም 14 ላይ ከወይ ወዘሮ ኩሊ ጋር ከገሪ ከተማ የተያዙ ሰዎች ቁጥር ስድስት ነበር ከስድስቱ ሰዎች መካከልም ሳሮ ጎባ የሚባሉት ከእነ ባለቤታቸው ሲለቀቁ የተቀሩት አራቱ ቢርካ በሚባል ቦታ ሶስቱ ተገድለው አንዱ ደግሞ ቆስሎ መገኘታቸው የተሰማው የገሪ ቀበሌ ነዋሪዎቹ በቁጥጥር ስር የዋሉ ልጆቻችሁን እየቀለባችሁ የምታስገድሉን እናንተ ናችሁ ተብሎ መሆኑን የቤተሰብ አባሉ እየተናገሩ ሲሆን የመከላከያ አባላት ልጅሽ ነው የሚገድለን አንቺ ቀልበሽ የምታስገድን ብለው ነው ወይዘሮ ኩሊን ይዟት ሄዱ ብለዋል የወረዳው ፖሊስ ግን ስለሰዎቹ ግድያ የሚያ ነገር እንደሌለ የቦሰት ወረዳ ፖሊስ አዛዥ ኮማንደር መሐመድ ሱፋ ይክስተት ለኛም አዲስ ነው በማለት ለቢቢሲ ምላሽ ሰጥቷል ከዚህ ቀደም በአገር መከላከያ የሚያዙ ሰዎችን እኛ እንደ ፖሊስ ተቀብለን ህጋዊ አካሄዱን እናስቀጥላለን ስለ ሰሞኑ ግድያ ግን መረጃው የለኝም ወደኛም አልመጡም ብለዋል ተገድሏል የተባሉት ሰዎች እኛ ጋር አልታሰሩም ስለመገደላቸው ስለ መገደላቸው በማህበራዊ ሚዲያ ላይ እየሄደ ያለውን አይተናል ግድያው በሌላ አካል ተፈጽሞ ከሆነ የምናቀው ነገር የለም ሲሉ ነው ለቢቢሲ ምላሻቸውን የሰጡት የፖሊስ አዛዡ አካባቢያቸው የታጣ ተንቀሳቃቂዎች እንቅስቃሴ የሚካሄድበት የተለያዩ ዘረፋዎች የሚፈጸሙበት በመሆኑ የተለያዩ የመንግስት የጸጥታ አስከባሪዎች መሰማራታቸውን አስታውሰው ይህ ግድያ በማን እንደተፈጸመ ወደፊት ካልተጣራ በቀር አሁን ላይ የሚያውቁት ነገር እንደሌለ በምላሻቸው ጠቅሰዋል አራቱም የገሪ ቀበሌ ነዋሪዎች አርሶ አደር እንደነበሩ ና የተገደሉት ተይዘው ከነበሩበት የአገር መከላከያ ሰራዊት ካምፕ እንዲወጡ ከተደረገ በኋላ መሆኑን የሚናገሩት የቤተሰብ አባሎቻቸው በበኩላቸው አስክሬናቸው ማክሰኞ ለት ተነስቶ በተመሳሳይ ቀን በኦለንጭቲ ከተማ ስርዓት ተቀብራቸው ተጠቅሟል ብለዋል ወይዘሮ ኩል የአምስት ሴቶችና የሁለት ወንዶች እናት የነበሩ ሲሆን ከእርሳቸው ጋር አብረው መገደላቸው የተነገሩ አርሶ አደሮችና የቤተሰብ አስተዳዳሪዎች ነበሩ ተብሏል የሶስቱ የገሪ ቀበሌ ነዋሪዎች ግድያ በመኖሪያ አካባቢያቸው ከፍተኛ ድንጋጤ መፍጠሩን እና የግድያው ዜና ከተሰማ በኋላ መኖሪያቸውን ለቀው የሸሹ ነዋሪዎች ስለመኖራቸው ነው ቢቢሲ በዘገባው ያመላከተው የተወደዳችው የአንድ ሀፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ሊመስሉ ነበር ሰናይ ቆይታል